ሳምሳመኝ ሰናት ተበሳጨኝ እንዴ ምንድነው? ሳመኝ ሰናው ቀና ወይስ አልገባህም? አሁን አትበሳጨኝ ሳመኝ። ሰን እኔ ምንህ ነኝ? ፍቅረኛ ያነሻ። ለምንድነው ታዲያ እንደ ጎረቤት ልጅ ጉንጭ መስመኝ? ፍቅረኛ ከንፈሩን ነው የሚሳመው። እሺ እሺ አሁን ሳመኝ። ከንፈርሽን? አዎ ሳመኝ። የፍቅር ቦታው እዚህ አይደለም። እና የት ነው? እንድስመኝ እንጂ ተረት ተረት እንድትነግረኝ አይደለም። ፍቅር ቦታና ጊዜ አይለይም። ላንቺ ሊሆን ይችላል፣ ለኔ ግን ፍቅር በየቦታው የሚገኝ ርካሽ ነገር አይደለም። እሺ ለፍቅር ቦታ መርጣለሁ እና ማከብረዋለሁ። ወደ አንተ ስመጣ ሁሉ ነገሬን ትቼ አንተን አስቀድሜ ነው የመጣሁት። ጓደኞችን፣ ቤተሰቦችን፣ ህልሜን እነዚህን ሁሉ ትቼ ያለሁት ለአንተ ብዬ ነው። እና ከዚህ ጋር ምን አገናኘው? ካንተ ጋር የትም ቦታ እንደፈለኩ መሆን እፈልጋለሁ። ካንተ ጋር ስሆን ዓለም የኔ ብቻ እንድትመስለኝ እፈልጋለሁ። አንተ የነጻነቴ ቦታ ነህ። ሴት ልጅ የአባቷን መምጣት በጉጉት እንደምትጠብቀው ሁሉ እኔም ካንተ ጋር ለመሆን በጉጉት ነው የምጠብቀው። የፈለግሽውን አድርጊ፣ የፈለግሽውን ሁኚ፣ ከፈለግሽ ጩሂ፣ እምትፈልጊውን አድርጊ። እኔ ሁሌም ከጎንሽ ነኝ። ግን መንገድ ላይ ሳመኝ እንዳትዪ። እማልስምሽ ስለማላፈቅርሽ ሳይሆን ስለማከብርሽ ነው። ሰን አይ ላቭ ዩ። ዓለም ትሞቃለች ካንተ ጋር ቀኔ ትዋባለች ካንተ ጋር ሁሉም ደስ ያሰኛል ካንተ ጋር ሺህ ዘመን ያሰኛል።